تناسلينك براتنا كبران يوتيوب قناة بيت سبوچ ساعتنا ጫጭር መረጃዎች ይዤ ቀርቤያለሁ እስከ ፍጻሜ አብራችሁኝ ቆዩ ክብራን አድማጮች ሰበር መረጃ ዛሬ መሰማቱ ይታወቃል ይሄውም ሶማሊያ የኢትዮጵያ አየር መንገድ ንብረት የሆነውን አውሮፕላን ወደ ሶማሌላንድ ሃርጌሳ በመጓዝ ላይ እንዳለ ከመንገድ እንዲመለስ አድርጋለች የአየር ክልልም አይገባም ብላለች የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን ይሄንን እንግዲህ በተለያዩ የዜና አውታሮች ዘገባ ወጥቷል አሁን ደግሞ ተጨማሪ መረጃዎች አሉ በተለይም አውሮፕላኑ ለምን እንዳይገባ ተከለከለ የሚለውን ደግሞ ከኢትዮጵያ አየር መንገድ እንዲሁም ከሶማሊያ ሲቪል አቪዬሽን ባለስልጣን መግለጫ ተሰጥቷል በጉዳዩ ላይ የወጡትን መረጃዎችና አውሮፕላኑ ምንድነው አውሮፕላኑ ውስጥ እነማን መንገደኞች ተጭነው ነበር ከሶማሊያ በኩል የተሰጠው መግለጫ ምን ይመስላል በዝርዝር ታደምጡታላችሁ እንግዲህ በኢትዮጵያና በሶማሌላንድ በኩል የተፈረመው ፊርማ ሶማሊያን በእጅጉ እንዳበሳጨ ነው የሚያመለክተው በዝርዝር ታደምጡታላችሁ በሌላ በኩል ክብራን አድማጮች እንዲሁ በትናንትናው ዕለት ኢትዮጵያ አዳዲስ ድሮኖችና ጀቶችን መታጠቋ መግለጹ አይታወቃል የዜና ከወጣ በኋላ በዛሬው ዕለት ቢቢሲ ደግሞ ለመሆኑ ኢትዮጵያ አዲስ መታጠቋን የገለጸቻቸው ሰው አልባ በራሪ አውሮፕላኖች ድሮኖችና እንዲሁም ተዋጊ ጀቶች ምን አይነት ናቸው ምን አቅማላቸው የተመረቱ በማን ተመረቱ የሚለውን በዝርዝሩን ይዞት ወጥቷል በጉዳዩ ዙሪያ የተሰማውን ዝርዝርም እንዲሁ የምታደምጡት ይሆናል በሌላ በኩል ከፖሊስ የተሰማው በአዲስ አበባ የተፈጸመው ወንጀልም እጅግ በጣም ልብ የሚነካ አሳዛኝ ሆኗል ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል ተከሳሹ በቁጥጥር ስር ውሎ ተፈርዶበታል ታደምጣላችሁ እስከ ፍጻሜ ቆዩ ዝርዝር መረጃውን አድምጡ ግብዣይ ነው ወደ መረጃዎቹ አለፍ አብረን እንከታተለው በቀድሚያም ሰበር መረጃ ነው ወደ ሶማሌላንድ ዋና መዲና ሃርጌሳ ሲበር የነበረው ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን የሶማሊያን የአየር ክልል ውስጥ ከመግባቱ በፊት እንዲመለስ መደረጉን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለቢቢሲ በዛሬው ዕለት በሰጡት መግለጫ ተናገሩ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ለቢቢሲ እንደተናገሩት ከአዲስ አበባ ተነስቶ ወደ ሃርጌሳ ሲጓዝ የነበረው አውሮፕላን ከሶማሊያ በኩል ፈቃድ የለውም በመባሉ ወደ አዲስ አበባ ተመልሶ ለማረፍ ተገዷል ብለዋል። ወደ ሃርጌሳ እየሄደ የነበረው አውሮፕላን ተመልሷል ምክንያቱም በረራው ከጀመረም በኋላ ከሶማሊያ በኩል ፍቃድ አልሰጠንም የሚል ጥያቄ ተነስቶ ነው አውሮፕላኑ እንዲመለስ ያደረግነው ብለዋል። የበረራ መከታተያ የሆነው ፍላይት ራዳር 24 በተባለው ድረገጽ ላይ መመልከት እንደሚቻለው በዛሬው ዕለት ጥር 8 ቀን 2016 ዓመተ ምህረት ሁለት በረራዎች ወደ ሶማሊያ መደረጋቸው ተመልክቷል። መደበኛው የበረራ ቁጥር ኢቲ 372 ረፋድ 5 ሰዓት ላይ የሶማሌላንድ ዋና ከተማ ሃርጌሳ ማረፉን ፍላይት ራዳር ያሳያል። ይሁን እንጂ የበረራ ቁጥር ኢቲ 8372 የሆነው ዲ ሃቪላንድ የተሰኘው አውሮፕላን ጠዋት ማለዳ 2 ሰዓት ከ30 ከአዲስ አበባ ተነስቶ ወደ ሶማሌላንድ ሃርጌሳ አቅጣጫ እየበረረ ሳለ የጅግጅጋ ሰማይ ላይ በመዞር ረፋድ 4 ሰዓት ከ30 አካባቢ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ተመልሶ እንዳረፈ አመልክቷል። የሶማሊያ ሲቪል አቪዬሽን አሁን ላይ ዘግይቶ ባወጣው መግለጫ የኢትዮጵያ አየር መንገድ የበረራ ቁጥር ኢቲ 8372 ፍቃድ ስላልነበረው በሶማሌላንድ ሃርጌሳ ላይ እንዳርፍ መከልከሉን አስታውቋል። ባለስልጣኑ እንዳለው የኢትዮጵያ አየር መንገድ ንብረት የሆነው ኢቲ 8273 የበረራ ቁጥር በረራው ከሶማሊያ ማግኘት የነበረበትን የበረራ ፈቃድ ስላላገኘ የዓለም አቀፍ የበረራ ህግን በመተላለፉ ወደ ሀገሪቱ የአየር ክልል እንዳይገባ አድርገናል ብለዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚው መስፍን ጣሰው የትኛው የአየር መንገዱ አውሮፕላን እንዲመለስ እንደተደረገና እንዲመለስ በተደረገው አውሮፕላንም ተሳፍረው ስለነበሩ መንገደኞች ተጨማሪ መረጃ ከመስጠት ተቆጥበዋል ብለዋል ቢቢሲ። ይሁን እንጂ የሶማሊያ ማስታወቂያ ሚኒስትር ዳዊድ አውሳይ የኢትዮጵያ ከፍተኛ የመንግስት ባለስልጣናትን ያዘ አውሮፕላን ፍቃድ ስላልነበረው ወደ ሃርጌሳ እንዳይገባ ተከልክሏል ሲሉ ለቢቢሲ መናገራቸው ተመልክቷል። ነገር ግን ወደ ተነሳበት መዳረሻ እንዳይበር ተከልክሎ ጉዞ የተስተጓጎለውን አውሮፕላን በተመለከተ ንግግር ከተደረገ በኋላ በረራው ዳግም እንዲቀጥል መደረጉን ዋና ስራ አስፈጻሚው አቶ መስፍን ጣሰው ለቢቢሲ አስረድተዋል። የሶማሊያ ሲቪል አቪዬሽን ባለስልጣንም ወደ አዲስ አበባ እንዲመለስ ከተደረገው አውሮፕላን ውጪ በሁለቱ ሀገራት መካከል የሚደረጉት መደበኛ በረራዎች ግን መቀጠላቸውን አረጋግጠዋል። ከሳምንታት በፊት ኢትዮጵያና ነፃ ሀገርነቷን ያወጀችው ሶማሌላንድ ለኢትዮጵያ የባህር በር ጠረፍ ያስገኛል የተባለውን ልዩ የመግባቢያ ሰነድ መፈራረማቸውን ተከትሎ تكتلون بإثيوبيا بسوماليا بكل وطرات مسفنو يتاوكال إثيوبيا كسوماليلاند ጋር የተፈራረመችው የመግባቢያ ሰነድ ተፈጻሚ ሲሆን የኤደን ባህረ ሰላጤ ላይ የባህር ጠረፍ የሚያስገኝላት ሲሆን በምላሹም ሶማሊያ እንደ አንድ ግዛቷን ለምትመለከታት ሶማሌላንድ የሀገርነት ዕውቅና ተሰጣለች ተብሏል። ኢትዮጵያና ሶማሌላንድ ይህንን ስምምነት መፈራረማቸው የሶማሊያን በእጅጉ ያስቆጣ ሲሆን በሉዓላዊነቱ ላይ የተፈጸመ ጥቃት መሆኑን በመግለጽ አጥብቃ ሶማሊያ ስትቃወም ቆይታለች። የክስተት ከአፍሪካ ቀንድም አልፎ በምስራቅ አፍሪካ ውስጥ ፖለቲካዊ ውጥረት እንዲፈጠር አድርጓል ብሏል ቢቢሲ። ይሁን እንጂ ሶማሊያ አቋሟ አስገራሚ ሆኖና በብዙ ተንታኞችም ያልተጠበቀ ነው የተባለው በተለይም ነፃ ሀገር መሆኗን ራሷ ያወጀችው ሶማሌላንድ ከተባበሩት አረብ ኤሚሬትሶችና ከሌሎችም ሀገራት ጋር ከኢትዮጵያ ጋር የተፈራረመችውን አይነት ስምምነት ስትፈራረም ምንም አይነት ድምጽ ያልተሰማ ሲሆን ከኢትዮጵያ ጋር ስትፈራረም ተለይቶ እንዲህ አይነት ድምጽ መሰማቱን አስገራሚ አድርጎታል። ሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ባሳለፍነው ሳምንት ቅዳሜ ከኢትዮጵያ ጋር ጦርነት ውስጥ ለመግባት ዝግጁ ነን ሲሉ መደመጣቸው ሌላ የፖለቲካ ትኩሳቱን ያቀጣጠለ ክስተት ነበር። ከዚህ ከጠቅላይ ሚኒስትሩ ንግግር ቀደም ብሎ ደግሞ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ የሶማሊያ ጠላት ሲሉ እንደገለጿት ይታወቃል። የሁሉ ነገሮች በምስራቅ አፍሪካ ላይ ጦር የሚያማዝዙ እንዳይሆኑ መሰጋቱም ተመልክቷል። በሌላ ዜና ኢትዮጵያ ዘመናዊ ድሮኖችንና ጀቶችን መታጠቋን በትናንትናው ዕለት መግለጿ ይታወቃል። ይህንን ተከትሎ ቢቢሲ በዛሬ ዳሰሳው በሰፊው እንዳመለከተው ኢትዮጵያ መታጠቋን በትናንትናው ዕለት በጦር አመራሮቿ በኩል ይፋ ያደረገቻቸው ድሮንና ጀቶች ለመሆኑ አቅማቸው ምን ያክል ነው፣ ምንስ ይባላሉ በሚል በዝርዝር ተመልክቷቸዋል። በቴሌቪዥን በትናንትናው ዕለት በርክክብ ስነ ስርዓቱ ከታዩት መካከል ሱ-30 የተሰኘው ዘመናዊ የጦር ጀት ሲሆን ሱ-30 ሩሲያ ሰራሽ እንደሆነም ተመልክቷል። በሌላ በኩል ሌላኛው ኢትዮጵያ በትናንትናው ዕለት ተረክበዋለች የተባለው ድሮን ደግሞ ባይራክታር አኪንቺ የተባለው ድሮን እንደሆነ ቢቢሲ በፈተሸው መረጃ ላይ እንዳገኘው ጠቁሟል። ይህ ድሮንም ኢትዮጵያን ጨምሮ በአለም ላይ በስፋት ጥቅም ላይ የዋለው የባይራክታር ቲቪቱን ተከትሎ የተሰራ አዲስ ድሮን መሆኑን ያመለከተ ሲሆን አምራቹ ባይራክታር እንደሚለው ከሆነ አኪንቺ የተባለው ሰው አልባ አውሮፕላን ተዋጊ ጀቶች መፈጸም የሚችሉትን መከወን ይችላሉም ብለዋል። ሰው አልባ አውሮፕላኑ ከሰማይ ላይ ሆኖ በመድር ላይ ያለን ኢላማ ከመምታት በተጨማሪ በአየር ላይ የሚመታ ኢላማንም ለመምታት ያስችላልም ተብሏል። ከባህር ጠለል በላይ 40 ሺህ ጫማም ወይም 14 ኪሎ ሜትር ከፍታ ላይ መብረር የሚችለው ይሄው ድሮን እስከ 24 ሰዓት ያለማቋረጥ አየር ላይ ከመቆየቱም በተጨማሪ እስከ 370 ኪሎ ሜትር በሰዓት እንደሚከንፍም ተመልክቶለታል። ባይራክታር ከሚያመርታቸው ሰው አልባ ተዋጊ አውሮፕላኖች ወይም ድሮኖች መካከል አኪንቺ ትልቁና የመጨረሻው ምርቱ እንደሆነ የገለጸ ሲሆን ክንፎቹም 20 ሜትር እርዝመት ሲኖራቸው ቆመቱም 12 ሜትር ከፍታ እንዳለው አመልክቷል። ሰው አልባ በራሪ አውሮፕላኑ በራሱ ከመሬት መነሳትና ማረፍ እንዲሁም ወደ ማቆሚያው ቦታ በራሱ መጓዝ እንደሚችል አመልክቷል። ባይራክታር አኪንቺ ኢላማውን በትክክል መምታት የሚችሉ በጨረር የሚመሩ ቱርክ ሰራሽ ሚሳኤሎችን እንዲሁም እስከ 450 ኪሎ ግራም የሚመዝኑ ማርክ 83 የተባሉ አሜሪካ ሰራሽ ፈንጂዎችንም መጣል የሚችሉ እንደሆኑ አመልክቷል። ድሮኑ በነዳጅ የሚንቀሳቀሱ እያንዳንዳቸው 450 የፈረስ ጉልበት ያላቸው ሁለት ሞተሮች ያሉት ሲሆን ያለማቋረጥም 5000 ኪሎ ሜትር መብረር እንደሚችልም ተመልክቷል። ይህ ድሮን እንደ ባይራክታር ቲቪቱ ጦርነት ላይ ጥቅም ላይ ስለመዋሉ ሪፖርቶች ባይነገሩም የቱርክ ጦር ይህንን ሰው አልባ አውሮፕላን ግን ከታጠቀ 2 ዓመታት እንዳለፈው ተመልክቷል። ይህ ቱርክ ሰራሽ የሆነው ሰው አልባ በራሪ አውሮፕላን ወይም ድሮንም ሪፖርቶች እንደሚጠቁሙት ይህ ሰው አልባ አውሮፕላን ከቱርክ አየር ኃይል በተጨማሪ እንደ አዘርባይጃን፣ ፓኪስታንና ኪርጊስታን ያሉ ሀገራትም እንደታጠቁት ተመልክቷል። ሳውዲ አረቢያ ይህንን ድሮን ለመግዛት ውል ስለመግዛቷ ከዚህ ቀደም የወጡ ሪፖርቶች ያመለከቱ ሲሆን ኢትዮጵያም በሰው አልባ በራሪ አውሮፕላን ግዢ ከቱርክና ከድሮን አምራቹ ዋና ስራ አስፈጻሚ ጋር መልካም የሚባል ግንኙነት እንዳላት ታውቋል። ኢትዮጵያም ከታጠቀቻቸው ድሮኖችም አብዛኞቹም ቱርክ ሰራሽ እንደሆኑ ታይቷል ብለዋል ቢቢሲ። ከጥቂት ሳምንታት በፊት የኢትዮጵያ መከላከያ ኃይል 88ኛ ዓመት የምስረታ በዓሉን ባከበረበት ወቅት ለድሮን አምራቹ ኩባንያ ባይራክታር ዋና አስራ አስኪያጅ ሃሉክ ባይራክታር የክብር ሜዳሊያ ሽልማት እንደተሰጠም ቢቢሲ አስታውቋል። በሌላ በኩል ደግሞ ኢትዮጵያ በትናንትናው ዕለት እንደታጠቀች ከገለጸቻቸው የጦር ጀቶች መካከል ሱ-30 አንዱ ነው። በሶቪየት ህብረት መመረት የጀመረው ሱ-30 የጦር ጀት ባለፉት 3 አስርት ዓመታት ማሻሻያዎች እየተደረጉለት ጥቅም ላይ ሲውል ታይቷል። ይህ የጦር ጀት ልክ እንደ ሰው አልባ በራሪ አውሮፕላኖች ሁሉ በተመሳሳይ ጊዜ በአየር ላይ የጠላትን አውሮፕላኖችና በመድር ላይ ያለ ኢላማን በተመሳሳይ ጊዜ መምታት እንደሚችል የተዘገበለት ሲሆን ሱ-30 የጦር ጀት የተፈበረከው በቀደመው ሱ-27 ዝርያ ላይ ተመስርቶ እንደሆነ ተነግሯል። በአሁኑ ወቅትም የኢትዮጵያ አየር ኃይል ታጥቆት ከሚገኙ መካከል ሱ-27 እና ሩሲያ ሰራሽ ሚግ ጀቶችም ተጠቃሽ ናቸው። ከአሜሪካ ሰራሹ ኤፍ-16 የጦር ጀት ጋር ይነጻጸራል የሚባለው ሱ-30 ሁለት ሞተሮች ያሉት ሲሆን ሁለት አብራሪዎችንም ይዞ በየትኛው የአየር ሁኔታ ውስጥ ተልእኮን እንዲወጣ ተደርጎ የተመረተ እንደሆነም ተመልክቷል። እነዚህ በጠላት ኃይል ላይ ከፍተኛ የበላይነትን የሚሰጡ ናቸው የተባሉት ሱ-30 ጀቶች ከቀደምቶቹ የሱዝርያ ጀቶችም ዋና መለያዎቻቸው መካከል አንዱ በቀላሉ አየር ላይ መገለባበጥ መቻላቸው እንደሆነ ተመልክቷል። ይህ ጀት በስፋት ታጥቆት ከሚገኙ ሀገራት መካከል ቀዳሚ ሩሲያ ስትሆን እየተካሄደ ባለው በዩክሬን ጦርነት ላይ ሩሲያን ሱ-30 አውሮፕላኖችን በስፋት አሰማርታ እየተጠቀመች እንደሆነ ቢቢሲ ዘግቧል። ዩክሬን በዚህ ጦርነት ካርኪቭ ግዛት ውስጥ የሩሲያ ሱ-30 የጦር ጀትንም መታመጣሏን በተደጋጋሚ ስትናገር እንደቆየች እንደነበረ ቢቢሲ አስታውሷል። በመጨረሻም ፖሊስ በመዲናችን አዲስ አበባ በመጸዳጃ ቤት ውስጥ የግብረ ስጋ ግንኙነት እንዲፈጽሙ ጠይቋት ፈቃደኛ ባለመሆኗ ሟችን በቢላዋ ወቅቱ የገደለው ተከሳሽ በቁጥጥር ስር ውሎ እንደተፈረደበት ተሰማ። የፖሊስ የምርመራ መዝገብ እንደሚያስረዳን ከሆነ ዳንኤል በርሄ ስዩም የተባለ ተከሳሽ ከጧቱ በግምት 3 ሰዓት ከ30 ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 06 ሳሪስ አደይ አበባ መኪና መሻገሪያ ድልድይ አካባቢ በሚገኘው ፍሬዮት ህንጻ ውስጥ ሟችን የሽንት ቤት ቁልፍ ክፈችልኝ ብሏት ስትከፍትለት የግብረ ስጋ ግንኙነት እንዲፈጽሙ ጠይቋት ፈቃደኛ ባለመሆኗ አንገቷን በቢላዋ በመውጋት ህይወቷ እንዲያልፍ አድርጓል ብሏል። በዚህ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በሴቶችና ህፃናት ላይ የሚፈጸሙ ወንጀሎች አቃቢ ህግ ዳይሬክቶሬት በወንጀለኛ መቅጫ ህግ ቁጥር በ539 ህዝባር 1 ህዝባር ሀ መሰረት በፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክር ሂደቱም የአቃቢ ህግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ተሰጥቶት ተከሳሽ የመከላከያ ምስክሮችን በማስረጃነት አቅርቦ ያሰማ ቢሆንም በአቃቢ ህግ የቀረበበትን ክስ መከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት ተከሳሽ በ23 ዓመት ጽኑ እስራት እንዲቀጣም ተወስኗል ሲል የፍትህ ሚኒስቴር ያወጣው መረጃ ያመለክታል። ክቡራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት የዓለም ዳር ቸር ቆዩ።